እስቲ ሰላም ነው በሉ እስቲ። እጅ ወዛዋዛ ሰላም ነው። ሰላም ለአረጋ ጌታ ለዘላለም ክብር ይሁንለት። አሜን። እስቲ ሰላም ነው። አጠገባችሁ ያለው ሰው በደቅፍ አርጉና ሰላም ነው ወይ? እንዴት ነህ? ደህና አደርክ ወይ? ሀገሩ ሰላም፣ ሰፈሩ ሰላም፣ ቤቱ ሰላም ነው ወይ? ካስፈለገ በረምብ ሳሙ። እሺ፣ አጠገብ ባላምስ ቆራችሁ ግጥም አርጋችሁ ሳሙት። ሃሌሉያ! ክብር ለጌታ ይሁን። ኢየሱስ ለዘላለም የተባረከ ይሁን። አሜን። ክብር ለስሙ ይሁን። ሁሉ መልካም ነው። እስቲ ሳምንት የነበራችሁ ኦኬ፣ ጌታ ይባርካችሁ። እስቲ አውርዱ እጃችሁን። ሳምንት ያልነበራችሁ አንዳንድ ሰው ሳምንት አልነበረም። ስለዚህ ለሁሉም እኩል የሚያስብ የሚራራ እግዚአብሔር ለዘላለም የተባረከ ይሁን። አሜን። እስቲ አሜን በሉ። ክብር ለጌታ ይሁን። ጌታ ሁሌ መልካም ነገር ለሕዝቡ አለው። ዛሬም ይናገረናል። እስቲ እንደሚናገረን የምታምኑ ሃሌሉያ በዚህ እጅ አጨብጭቡ ለጌታ። ሃሌሉያ ጌታ ለዘላለም የተባረከ ይሁን። ክብር ለስሙ ይሁን። መናገር ብቻ አይደለም ወደ ተግባር ያሸጋግረናል። እስቲ አሜን በሉ። አዎ፣ ተናግሮ የሚያደርግ እግዚአብሔር በእኛም ይወድ ደግሞ እግዚአብሔር ምላሽ ይሰጣል። አሜን። እኛም ለእግዚአብሔር ንግግር ለተናገረ ነገር ምላሽ እንሰጣለን፣ እግዚአብሔርም ደግሞ ይረዳናል። ክብር ለስሙ ይሁን። ባለፈው ሳምንት ላልነበራችሁ ሰዎች ያለፈው የተያዘ ሐሳብ ስለሆነ ያለፈውን ሐሳብ ትንሽ ሃይላይቱን ወይም ክለሳ ጥቂት ነገር እልና ወደ ዛሬ ወይም ወደ ቀረው ወደ መጨረሻው ሐሳብ እመጣበታለሁ። ባለፈ ሳምንት ያየነው ርዕሳችን ምን ነበር? አቤት ቤተክርስቲያን ወይ ምን በይ? ንቂ ንቃ ነው ያልኩት። ራሴን ክንፈ ወዴት ነህ? ንቃ። እስቲ ራሳችሁን ንቃ። ማን ነው ቤተ ክርስቲያን? ስለዚህ እግዚአብሔር ቤተ ክርስቲያን ምን በይ? ንቂ። መንቃት ያለበት ማን እንደሆነ አይተነዋል። መንቃት ያለበት የተኛ ነው። የተኛ መንቃት አለበት፣ መነሳት አለበት። የነቃ የተነሳ ሰው የሚያይ ሰው የሚንቀሳቀስ ሰው እኮ ንቃ ይባላል። ነገር ግን የተኛ ኦር ያንቀላፋ ንቃ ይባላል። ስለዚህ ቤተ ክርስቲያን ምን በይ? ንቂ። የዘነጋሽው ነገር አለ። የሰርዴስን ቤተ ክርስቲያንን ምሳሌ ወስደን ነው ያየነው። እግዚአብሔር ሲናገር የነበረው ለሰርዴስ ቤተ ክርስቲያን ስራሽን አውቃለሁ፣ ስማለሽ ግን ሞተሽማል። ከወዴት እንደወደቅሽ አስቢ፣ ንቂ። ባትነቂ ስማለሽ ግን ሞተሻል። ሊሞቱም ያሉ ነገሮች አሉሽ። ስለዚህ ንቅና ሊሞቱ ላሉ ነገሮች ህይወት ስጫቸው፣ አንቂያቸው፣ አንቀሳቅሻቸው። ከየት እንደወደሽ አስቢ፣ ተመልከቺ። ከየት እንደወደሽ፣ ከየት እንደተነሳሽ፣ አሁን ያለሽበትን ለመድረስ ያበቃሽ ምን እንደሆነ እይ። ስለዚህም ከዚህ ሐሳብ በመነሳት ሕያው የሆነች ቤተ ክርስቲያን አራት ነገሮችን ታደርጋለች። ሕያው የሆነች ቤተ ክርስቲያን አራት ነገሮች ሊኖሯት ይገባል የሚለውን ሐሳብ በእኔ መረዳት መንፈስ ቅዱስ ለእኔ በገለጠልኝ ልክ ለእናንተ ብያቸዋለሁ። አንደኛው ኅብረት ወይም አንድነት። ይህም አንድነት የአፍ አንድነት አይደለም። ሄ የሚባል አንድነት አይደለም። ዛሬ ታይቶ ነገ የሚበተን አንድነት አይደለም። ከውስጥ የሆነ ከመንፈስ የሆነ የመንፈስ ቅዱስ ኅብረት እንደሚለው በመንፈስ ቅዱስ የሆነ አንድነት፣ የልብ አንድነት፣ የሐሳብ አንድነት፣ የነፍስ አንድነት። ይህንንም ደግሞ በሐዋርያ ሥራ መጽሐፍ ላይ ምዕራፍ አምስትም ላይ አራትም አምስትም ላይ ሐዋርያቶቹም አንዲትም ልብ አንዲትም ነፍስ ነበረቻቸው። የእግዚአብሔርም ጸጋ በእነሱ ላይ በሙላት ይገለጥ ነበር። ለምን? አንድ ነበሩ። ሁለተኛው ቅድስና። ያለ ቅድስና እግዚአብሔር ማየት አይቻልም። እግዚአብሔር ቅዱስ ስለሆነ ለዚህ ነው በጴጥሮስ መልእክት ላይ እኔ ቅዱስ ነኝና እናንተ ነው ምኖች ነው ቅዱሳን ሁኑ የተባለው ቃል። ያለ ቅድስና እግዚአብሔርን አሁን እንደኔ መስበክ ይቻላል ብያለሁ። መዘመር ይቻላል፣ ቤተ ክርስቲያን መምጣት መሄድ ይቻላል። እግዚአብሔርን ግን ፊቱን ማየት አይቻልም። ለምን? እሱ ቅዱስ ነው። እስቲ እግዚአብሔር ቅዱስ ነው በሉ። እስቲ እግዚአብሔር ቅዱስ ስለሆነ ተቀደሱ ነው የሚለው። በቅድስና ነው ደግሞ የተጠራ ነው። ክብር ለዘላለም ለስሙ ይሁን። አሜን። ይህንን አይተናል። በዚህ ሐሳብ ላይ ቤተ ክርስቲያን በዚህ ዘመን ደግሞ በጣም የቅድስና ጉድለት ወገኖች ወይ ቤተ ክርስቲያን ላይ እጅግ የሚገለጥበት ዘመን ቢኖር ይሄ ነው።
እግዚአብሔር የማይፈራበት እርቅ የሌለበት ይቅርታ የማይደረግበት ሰው ይቅር ከመባል ከነ የሚለይበት ካንተ ካንቺ የሚለያይበት ራስን ዝቅ ማድረግ የማይቻልበት ለምን እርቅም ቢ ከማለት የተነሳ ካለመታረቅ ክርስቶስ ግን በመስቀል ላይ እና እናንተን ከአባቱ ጋር ምን አረገን ይላል አስታረቀን አሜን ማስታረቅ ብቻ አቋርልም እኛ ደግሞ ዓለሙን ከእግዚአብሔር ጋር ይታረቁ ዘንድ የማስታረቅን ቃል በእኔና በእናንተ አኖረ ምን እንድንል እንድናስታርቅ ሰው ግን ራሱ ሳይታረቅ እንዴት ነው ማስታረቅ የሚችለው አይገርማችሁ እኛ ሳንታረቅ ታረቁ ብለን ማወጅ አንችልም ይሄ መዘበት ነው የሚሆነው ስለዚህ በዚህ ዘመን ላይ ቤተክርስቲያን የተኛችው አንዱ ነገር ምንድነው ይቅርታን ያጣችበት ይቅር የማትል እኔ አውቃለሁ ዓለማዊነት ጠቅልሎ ወደ ቤተክርስቲያን የገባበት ዘመን ቢኖር ይሄ ነው ለምን ዓለም እኮ ወደ እኛ የሚመጣው ለፍቅር ነው ለሰላም ነው ለእርቅ ነው ለምን ሰላም ስላለ የሰላም ንጉስ ስላለ የት ቤተክርስቲያን ነገር ግን ቤተክርስቲያን ከዛ ይልቅ ግን ይልቁንም ከዓለም የባሰ ዓለም ኮቶታን ጠቅልላ የመጣችበት ይቅርታ የሌለበት ጥላቻ የበዛበት መከፋፈልና ንትርክ የት ነው ይባል ቤተክርስቲያን ነው ለዚህም እኮ የዓለም ሚዲያዎች ቤተክርስቲያን አውጥቶ አየር ላይ ያብጠለጥሏታል ለምን ነው ይባል የፈለጉት ነገር ስለሌለ ያገኘነው ይሄ ነው ብሎ ነው የሚያሳዩት እርቅ የለም ይብቻ አይደለም ዋና ተልእኳን ቤተክርስቲያን በዘመን ላይ ምን አርጋለች ረስተዋለች ምንን ወንጌል መስበክ በምድር ላይ የመቀመጧን ዋናውን አጀንዳ ቤተክርስቲያን ረሳችሁ ለምን ረሳችሁ ጉዳዩን ሁሉ በራሷ በውስጥ ነገር ላደረገች እሺ አንድ ነገር ጠይቃችሁ አበባነቱ የሚታወቀው ምን ሲሆን ነው አቤት ሲፈካ ነው አይደል እስቲ ጽጌረዳ ባንውሰድ ሾሃለው ቅጠላለው እንብጥ ብቻ ቢሆንና ባይፈካ ማን ወረሱ ዞር ብሎ ያያል እሾህ ነው ብሎ የሚታለፈው ሲፈካ ግን ሁሉም ሰው አይኑ ወረሱ ይዞራል ይመለከተዋል ይሳሳለታል እሾህ እንኳን ልብስ ስታልፉ ልብሳችሁን ቢነካ እንደማንኛውም ጮገጊት በጥሶ ለመሄድ ያሳሳቸዋል ለምን አበባው ስለሚረግፍ ቤተክርስቲያን መግለጽ ይገባት ማሳየት ይገባት ብርሃን ሆኖ ይገባት ነገር ሁሉ ወደ ራሷ ስላደረገች ምታይ ነገር ለምን ወንጌል የለም ወንጌል እስቲ ወንጌል በሉስ ኢየሱስ ክርስቶስን ከከበረ ዙፋኑ ላይ ወደ ምድር ያመጣው ዋንኛው ተልእኮ ከቤተክርስቲያን እጅ የለም መውጣት ስላቃታት አቅም ስላጣች ቅድም ያልኳቸው ሶስቱ ነገሮች ስለሌሏት ወደ ውጪ የመውጣት አቅም አጣች ስለዚህ ዓለም ወረሷ ገቡና ቤተክርስቲያን ተተረማመሰች ሰላም የሌለበት ረፍት የሌለበት እርቅ የሌለበት መቀባበል የሌለበት እኔ የሚል አኩራፊ የበዛበት አይገርማችሁ አምባሳደር ደግሞ ጥሩ ምሳሌ ነች አየነው እኮ እኔ ያልኩት ካልሆነ እኔ እንዲህ ካልሆንኩ ዋው አይሆንም እንጂ ነገር ሁሉ በጊዜው ውብ የሚያደርግ የሰማ አምላክ ለዘላለም ይባረክ አሜን አንድ ነገር ላችኋለሁ የፈለግነው ነገር ነው የትኛውም ጥያቄ ውስጣችን ላይ የትኛውም መሻት ነው የቱም ጸጋ ይኑር አንደኛ ጴጥሮስ ምዕራፍ 5 ላይ ቁጥር 5 ነው በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር በታች ራሳችሁ ምን አርጉት አዋርዱ እሱ በጊዜ ምን አረጋችኋል ከፍ ማን እሱ ከፍ ካረገ ማንም አዋርድህም በጊዜ ተነስተ ግን በራሱ እየከበረው ግን በራሱ ጊዜ ደሞ ይዋረዳ ማን ያነሳዋል ምስኪን ብልጭ ስላለልን እኔ ያልኩት ኖ ከተመጣሁት ከተመጣሽው ብልጭ ያረጋው ጌታ ለዘላለም ክብሩን ይውሰድ አሜን በሉሲ አሜን ከዚህ ተነስተ ነው ቤተክርስቲያን በየዘመኑ እየተበጣጠሰች ሁሉም እዛ ጋር እንደ ሱቅ በተረተ ቤተክርስቲያን አርሽዩር ቤተክርስቲያን ነች ቆም ብለን መረመር ይገባል ቆም ብለን ልናይ ይገባል የክርስቶስ ቤተክርስቲያን መልኳ ውበቷ ምን አይነት እንደሆነ ማየት አለብን እግዚአብሔር ደግሞ ይረዳናል ክብር ለአምላካችን ለእግዚአብሔር ይሁን አሜን ስለዚህ ቤተክርስቲያን ለምንድን ነው ወጣ ወንጌል ማሰራው የሚለው ቤተክርስቲያን በራሷ ላይ ስለምትታመን ራሷን ስላየች ከኤርሚያስ መጽሐፍ ላይ ምዕራፍ 1 ቁጥር 4 ጀምሮ ያለውን ክፍል አይተነዋል
ኤርሚያስንም ጌታ ኢየሱስ ክርስቶስ እግዚአብሔር ገና በእናትህ ሆድ ሳልሰራ አውቃለሁ ብሎ ሲናገረው እልካለሁ ቃልን በአፍ አረጋለሁ ሲል እኔ ብላቴና ነኝ። ዛሬ እኮ ወንጌል የማንሰብከው እኔና እናንተ ቤተክርስቲያን ወንጌል የማትሰብከው ራስ በራሳችን እኮ ስለምን አልችልም፣ ቋንቋ የለኝም፣ ይሄ የለኝም፣ የራሳችን ኳሊፊኬሽን ኖ። እግዚአብሔር ግን ምን አለ? በማርቆስ ወንጌል ምዕራፍ 16 ቁጥር 20 ላይ ደግመን እናንብበው ይህን ክፍል። የማርቆስ ወንጌል ምዕራፍ 16 ቁጥር የመጨረሻው ቁጥር 20 እንዲሁም ደግሞ በታላቁ ተልእኮ ላይ ማቴዎስ ወንጌል ላይም እንደዚሁ ቁጥር 20 ላይ ያለው ክፍል የደረሰው ቶሎ ያነብልኛል። ጌታ ባረክ ተባረክ። እነሱም ወጥተው እስቲ ወጥተው በሉ እስቲ አይሰማም ምን ብለው ወጥተው የት በየስፍራው ሁሉ ምን አረጉ ሰበኩ። ግን ማን ከነሱ ጋር ነበር? ጌታ። እስቲ ጌታ በሉ እስቲ አብሮ የሚሄድ ጌታ፣ የሚሰራ ጌታ፣ የሚነቅል የሚተክል ጌታ፣ የሚገለብጥ ጌታ፣ ስሙ ለዘላለም ይባረክ። ሂዱ ብሎ ወደ ኋላ ማይቀር ጌታ። ሰው አይደለም እሱ፣ እሱ አምላክ ነው። አለከኛ ጋር ለአንድም ለአፍታ እኮ ጌታ አይለይም ከውስጣችን። በቃ ምን ሆነ ሁሉ ጸጥ ብሎ መንፈሱ ይመለከተናል። እነሆ እኔ እስከ ዓለም ፍጻሜ ድረስ ሁሉ ጊዜ ከማጋ ሆናለሁ፣ ከእናንተ ጋር ምን ሆናለሁ። ግን ምን አርጉ? ሂዱ። እስቲ ሂዱ በል እስቲ አጠገባቸው ሂድ በሉት እስቲ ገፋ። አዎ እስቲ ገፍቶ እንኳን ማውጣት ይሁንልን። እሺ አሜን አሜን። ሂዱ ባለ ለምን አትሄድም ቢባል ልክ እንደ ኤርሚያስ እኔ አልችልም ልክ እንደ ሙሴ ዘጸአት ምዕራፍ 3 ላይ እኔ እኮ ልታፈል ሂድ፣ የሕዝቤ ጩኸት ወደ እኔ መጥቷልና ሕዝቤን አስለቅቅልኝ፣ ወደ ፈርዖን ሂድ፣ እኔ ማን ነኝ ሲል እግዚአብሔር በራሱ ማለ በእውነት እውነት ማን ነው? በእውነት እኔ ከአንተ ጋር ሆናለሁ። አልሆነም። ስሙ ለዘላለም የተባረከ ይሁን። ሁል ጊዜ ከሕዝቡ ጋር የሚሆን እግዚአብሔር ስለዚህ በራሳችን ለምተው። ሌላኛው ለምን ወንጌል አይሰበክም ቢባል ባለፈው አየር ነው የነቀውታለሁ። በቃሉ ላይ ያለንን ስልጣን ስላልተረዳን፣ ቃሉ የእግዚአብሔር እንጂ የሰው ቃል አይደለም። እግዚአብሔር እንደላከ ሄዶ የተላከበትን የሚፈጽም ነው። ኢሳይያስ ምዕራፍ 55ን ጠቅሰን አይተናል። ከአፌ የሚወጣው ቃል የላኩትን ይፈጽማል እንጂ በከንቱ ወደ እኔ ምን አይልም አይመለስም። ዕብራውያን 4:12 ላይ እንደዚሁ የእግዚአብሔር ቃል በሁለት በኩል ከተሳለ ሰይፍ ይልቅ ምንድን ነው? ስለታም ነው፣ ይልቅ የተሳለ ነው፣ ስጋና ነፍስን መንፈስንም ጅማትን ቅልጥምን እስኪወጋ የውስጥ ነገር ለይቶ የሚያሳይ ነው፣ የሚገልጥ ነው፣ ኃይለኛ ነው። ያንተ ድርሻ የኔ ድርሻ ምንድን ነው? ኢየሱስ ያድናል ማለት ነው። እሺ አሜን በሉ። ማን ያድናል? ኢየሱስ ያድናል። ለዚህ ነው ቤተሰብ ወጣ አቅም ያጣችሁ እኮ የእግዚአብሔር ቃል አቅሙን ስልጣኑ ባለመረዳት ነው። እኛ የምናረገው እየመሰለን፣ እግዚአብሔር ግን ይዋጋል። አሜን እስቲ አሜን። እግዚአብሔር ግን ምን ይሆናል? ዛሬም ትናንት ከአብርሃም ጋር የነበረው እግዚአብሔር ከይስሐቅ ጋር ከያዕቆብ እግዚአብሔር ይርዳል። አሜን። ታሪክ እያነበብን አንኖርም፣ እውነትን እየተረዳን ግን በእውነት መኖር በኢየሱስ ክርስቶስም ይሆንልናል። አሜን። ቆመን እንጸልይ። ባለፈ እንዳልኳችሁ ዛሬ ደግሞ አጭር ጊዜ ነው ማቆያችሁ። ታዲያ ወንጌልን መስራት ለምን አስፈለገ? ማን ይስበከው? የት እንስበክ? እንዴት እንስበክ? ጭናራቷ ነጥቦችን አነሳና ዛሬ መልእክቴን እቋጫለሁ። እግዚአብሔር እንዲያስተምረን እንጸልይ። መንፈሱ ከኛ ጋር ነው። የክብር ጌታ ከኛ ጋር ነው። የሚረዳን ከኛ ጋር ነው። የቃሉ ፍቺ ያብራል፣ ጻቶችንም ጠቢባን ያደርጋል የተባለው ቅዱሱ መንፈስ ከኛ ጋር ነው። ይሄ መንፈስ ይረዳናል፣ እኔንም ያግዘኛል፣ እናንተንም ያግዛችኋል። የእናንተንም ጆሮ ይከፍታል፣ የኔንም አንደበት ይነካል። በመንፈሱ በኃይሉ በስልጣኑ እግዚአብሔር ይሰራል፣ ይሰራል። ሃሌሉያ! እግዚአብሔር ይሰራል፣ ዛሬም ይሰራል። አሜን። ስለዚህም ነው ቤተክርስቲያን ሆይ ንቂ። ሃሌሉያ! አባት ሆይ ክብር ላንተ ይሁን። አንተ ትልቅ ነህ፣ ስም ለዘላለም ይባረክ። የቃል ባለቤት ሆይ እንወድ ከዚህ ከህይወት ማዕድ እንጀራ ደግሞ አሁን ቆርሰ ስጠን።
አባቶይ አፎቻችንን ከፍተን እንድንበላው እንድናዳምጥ እንድናስተውል ደግሞ ወደ ተግባር እንድንለውጥ እርዳን። ክብር ሁሉ ከዘላለም እስከ ዘላለም ለስም ይሁን አሜን። ክብርን ለጌታ አምጡለት። እግዚአብሔር እንደ ቃሉ ወንጌልን መስራት ለምን ለሚለው የመጀመሪያው ሐሳብ የሮሜ ምዕራፍ 1 ቁጥር 17 ላይ ያለውን ቃል አነብና ከዚህ ሐሳብ መነሻ በማድረግ እንቀጥላለን። ኢየሱስ ክርስቶስ ለዘላለም የተባረከ ይሁን አሜን። በጌታ በኢየሱስ ክርስቶስ ስም አነባለሁ። ቁጥር 16 በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና። አሜን። የእግዚአብሔር ኃይል ምን ለማድረግ ነውና? እስቲ የዳነ እጁን ያሳየኛል። ማይ ጉድነስ ኢየሱስ ጌታ ነው። አሜን። ቅድም መዘምራ ምን አለው? ምን ማለት ነው? አውጃለሁ። መዝሙር ወርሳችሁ እንዴ? መዘምራ እዚህ ያለው ከረሳችሁ ጉድ ይመጣል። መፈታቴን አውጃለሁ። ምን አረጋለሁ? ቃል እኮ እየገባ ነው የዘመርነው። አውጃለሁ። ልንሟሟቅበት አይደለም፣ ቃል ገብተን ወጥተን ልንተገብረው ነው። እግዚአብሔር በመዝሙር የሚናገረን መዝሙር እኮ በቃ ፓ ሊያሰኘን እኮ አይደለም። እግዚአብሔር ሊሰራለው በመንፈስ እኮ አድርጉ የሚለን ሊገልጥልን ነው። ስለዚህ ምን አለ? መፈታተ ምን አደርጋለሁ? አውጃለሁ። ለማን? እኔ ከተፈታው እኔ ከተፈታው እኔ አውቃለሁ ራሴን ማንነቴን፣ ኬት እንዳነሳኝ ኬት እንዳወጣኝ፣ ዛሬ በህይወት መኖር የማይገባኝ ሰው እንደሆነ አስጠንቅቄ አስረግጬ አውቃለሁ እኔ ራሴን። ዛሬ ግን እዚህ እግዚአብሔር በፊቱ በእናንተ ፊት አቆሞኛል። ኧረ ክብር ለስሙ ይሁን አሜን። እኔን ከፈታኝ ታራ የታሰረውን ይፈታል። አሜን። ኢየሱስ ክርስቶስም እንኳን ለታሰሩት ምንን መፈታትን፣ ለተጋዙት ነፃ መውጣትን አይደለም በግዞት ላሉት፣ ነገር ግን በነፃነት እንድንኖር ክርስቶስ ምን አወጣል በሉት፣ ነፃ አወጣን። ከእንግዲህ በባርነት ቀንበር ምን እንዳትሉ። አንዴ ነፃ ከወጣችሁ በነፃነት እንደዛው ትኖራለች። ዋ መያዝ አለ እያለን እኮ ገላትያ ላይ እያሳይናል። መያዝ ስላለ ሁል ጊዜ ክርስቲያን በምን ይኖራል? በጥንቃቄ ይኖራል። ምን እያደረገ? ሚሽኑን እየተወጣ ስራውን እየሰራ። ስራ ፈት ከሆነ እኮ መያዙ አይቀርም። ዓለም ላይ ሰዎች ይላሉ አይደል እንዴ? ለምን ያልታደለ አእምሮ ለተንኮል ምን የለውም ተወዳዳሪ ምናምን አሉ። ስራ ከፈታው ስራ ፈታ አእምሮ ስራ ከፈታ ስራ በፈታ አእምሮ ላይ ዲያብሎስ የሚከተው ነገር ብዙ አለ። እኛ ግን ስራ አለን። ቤተ ክርስቲያን ስራ አላት፣ ስራ አላት። አሜን። የዘነጋችሁ የረሳችሁ፣ ሃሌሉያ ክብር ለዘላለም ለአምላካችን ለእግዚአብሔር። አሜን። የዘነጋችሁ ምን ወንጌል? እሺ ወንጌል በሉ። እሺ ወንጌል የሚፈታ ነው። ወንጌል ለምንድን ነው ወንጌል የሚሰብኩ? ለማዳን ነው። እኔ እንደዳን ወንድሜ እንዲድን፣ እህቴ እንድትድን፣ ባልንጀራ እንዲድን፣ ጎረቤቴ እንዲድን ምን ማድረግ አለብኝ? መንገር አለብኝ። ምክንያቱም ራሱ ኃይለኛ ስለሆነ የእግዚአብሔር ኃይል ምን ለማድረግ ነው? ለማዳን ነው። ወንጌል ይለውጣል። ሐዋርያት ሥራ ምዕራፍ 3 ላይ ከቁጥር 1 ጀምረን ስና ለማኝ ነው እኮ የነበረው ይላል። ቤተ መቅደስ ደጃፍ ላይ ለማኝ ነበረ ነው የሚለው። በየቀኑ ለዛውም እኮ ተራምዶ አይመጣም፣ ተሸክሞ ያመጡታል፣ ተሸክሞ ያስገቡታል። ተስፋው በልመና ላይ ነው። ተስፋው በሰዎች እጅ ላይ ነው፣ በሚሰጡት በሚወረውሩለት ነገር ላይ። ይሄንን ሰው ግን ወደ ጸሎት ሲገቡ ግን ሲመለከቱት ግን እነ ጴጥሮስ ሲያዩት ግን ይለምናል። የሰውዬ እምነት እንዳለው አዩ። ትኩር ብሎ ሲያ ብር መስል ኪሱላቸውን የሚዳስሱ ይመስላል። ስናየው ምን ብር ሊሰጡኝ ነው? መዋያ የዕለት ጉርሴን ቁርሴን። አይ የኔ ጌታ የዘላለም ነገር አለው በእጁ። ስሙ ይባረክ። ሃሌሉያ። እግዚአብሔር የዕለት አይደለም የዘላለም ነው። ሲያሜን ወደ እኛ ተመልከት። ብር የለንም አንተ እንደምታስበው። በየቀኑ እንደተለማመጥከው ወርቅ የለንም፣ ነገር ግን ያለን አለን። በናዝሬቱ በኢየሱስ ክርስቶስ ተነስነ ምን በል ተመላለስ። ሃሌሉያ። ቆመ፣ ቁርጭምጭምቱ ጸና፣ ልመና ታሪክ ሆነ። ሙሉ ሰው እሺ፣ ሙሉ ሰው በሉ እሺ። እኔና እናንተን እኮ ሙሉ ሰው ያደረገን እኮ ወንጌል ነው።
ሃሌሉያ ወንጌል ይለውጣል ሲ ወንጌል ይለውጣል ወርሲ ከልመና ያወጣል ከስራት ይፈታል ቀንበር ይመታል ስሙ ለዘላለም የተባረከ ይሁን ባለፈው ወንድሜ ገብሩ ሰብኮታል በዮሐንስ ወንጌል ላይ ያለው ያውሩ ከልጅነት ጀምሮ ሃሌሉያ ወንጌል ወንጌል ዛሬም ኃይለኛ ነው ዛሬም ኃይለኛ ነው ዛሬም ይለውጣል ዛሬም ያሸንፋል ው ክብር ለስሙ ይሁን አሜን ልመና የለም ምን ካለ ወንጌል ካለ ወንጌል ካለ በየደረሱበት ሁሉ ለውጥ ነበር ሁከት ነበር ሲሄዱ ነው ግን ታረኩ ያሁን ቤተክርስቲያን እንደምታረከ እዚህ ቁጭ ለጌታ ሆይ ተአምራ በማ እኔ እኮ ተአምር ነኝ እስቲ እኔ ተአምር ነኝ በሉስ እኔ ራሴ እኮ ነኝ ተአምር ሌላ ተአምር ምን ይምጣ ዴ ወንጌል ግን ሲራመድ ኡውሩን ያበራል ሽባውን ይተረትራል የወደቀውን ያነሳል የተዘጋውን ይከፍታል ክብር ለስሙ አሜን ወንጌላችን ገና አድል ያደርጋል የእግዚአብሔር ቃል ገና ዓለምን ይዞራል ባራቱ ማዕዘን ይደረሳል ሁሉንም ይለውጣል ያሸንፋል እስቲ በሉሲ ወንጌላችን ገና አድል ያደርጋል የእግዚአብሔር ቃል ገና ዓለምን ይዞራል ባራቱ ማዕዘን ይደረሳል ሁሉንም ይለውጣል ያሸንፋል ገና የታሰሩት ይፈታሉ ሰንሰለታቸውን ይበጥሳል በተለያየ ኢየሱስ የታሰሩ በዚህ ታላቅ ወንጌል ይፈታሉ ወንጌላችን ገና አድል ያደርጋል የእግዚአብሔር ቃል ገና ዓለምን ይዞራል ባራቱ ማዕዘን ይደረሳል ሁሉን ይለውጣል ያ ገና በሉስቲ ገና የታመሙት ይነሳሉ አልጋቸውን ይዘው ይሄዳሉ መቼ የኛ ወንጌል የዋዛ ነው አልጋን አሸክመው የሚያስሮጥ ነው ወንጌላችን ገና አድል ያደርጋል የእግዚአብሔር ቃል ገና ዓለምን ይዞራል ባራቱ ማዕዘን ይደረሳል ሁሉንም ይለውጣል ያ ወንጌላችን ገና አድል ያደርጋል የእግዚአብሔር ቃል ገና ዓለምን ይዞራል ባራቱ ማዕዘን ሁሉን ይለውጣል ያሸንፋል አረ ያሸንፋል ለሚያሸንፈው ወንጌል ክብር ይገባዋል ሃሌሉያ እኔና እናንተ ናሸንፈው ለጻ ካወጣ ታራ ምን ይሳነዋል ስሙ ለዘላለም የተባረከ ይሁን ታዳ ይሄ ወንጌል እኮ ሊያሸንፍ ይሄ ወንጌል ስትራት ሊፈታ ይሄ ወንጌል ቀንበር ሊሰብር ይሄ ወንጌል ዕውር ሊያበራ የወደቀውን ሊያነሳ አንድ ነገር ይጠይቃል እስቲ ወደ እግዚአብሔር ቃል አንድ ስፍራ እንሂድ ሮሜ ምዕራፍ በዚሁ መጽሐፍ ላይ ምዕራፍ 10 ላይ ያለውን ክፍል እንደናለን ሃሌሉያ አንተ እግዚአብሔር እንዴት ጻድቅ ነህ ስሙ ለዘላለም የተባረከ ይሁን አሜን ስሙ ለዘላለም ዓለም የተባረከ ይሁን ወንጌል ይለውጣል ወገኖቼ ሆይ ወንጌል ያሸንፋል ወገኖቼ ሆይ ወንጌል ይሰራል ሮሜ ምዕራፍ 10 ከ8 ጀምሮ አነባለሁ በአፍም በልብም ሆኖ ቃሉ ቀርቦልሃል ይህም የምንሰብከው የእምነት ቃል ነው ኢየሱስ ጌታ እንደሆነ በአፍ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብ ብታመን ትድናለህና ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና በአይሁዳዊና በግሪካዊ መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው የጌታም ስም የሚጠራ ሁሉ ይድናልና አሜን እንግዲህ ያላመኑትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ? ካልተላኩ እንዴት ይሰብካሉ? ካልተጓዙ ካልሄዱ ካልተንቀሳቀሱ መልእክቱን ካልሰሙ የሚሰማው ወንጌል ጆሮ ላይ ካልገባ የሚለውጠው ወንጌል ሰው ካልሰማው እንዴት አርጎ ይለወጣል? ምን ማረግ አለባቸው? መስማት። እስቲ መስማት በሉ እስቲ መስማት። ቤተክርስቲያን ነው ምን ማረግ አለባት? ማሰማት።
ባላደረ አለም ያለው ባለፈ አደረ አለ በጃችን ላይ ዘር አለ በጃችን ላይ የሚለውጥ ዘር ይሄን ዘር ምን ማረግ ነው ወስዶ መዝራት ነው ይሄ ዘር ሲነገር የሰዎችን የውስጥ ማነታቸውን ገልጦ ያሳያል እስራትን ይበጥሳል ቀድም እንዳል ዓለሙ በሙሉ በክፉ ተይዟል አለ መጽሐፍ ቅዱሳችን ስለዚህ ታዲያ ዓለም ደግሞ የእግዚአብሔር ልጆች መገለጥ ምን ያደርግ ነው ይጣባበቃል እናንተ መቼ እንደምንደርስለት ይጣባበቃል አለ እኛ ደግሞ በራሳችን ችግር ላይ ቀድም እንደጽገረው አበባ በጉዳያችን ላይ ዝጋ ጎንብሰናል ታራማንንና ማናባና ማንንገራ ሰው ካልተሰበከ አይሽ ካልሰሙና ካልተሰበከ ደግሞ አያምኑ ካላመኑ ደግሞ እንደተጠሩታል አደራለብን እዳለብን ልንነቃ ይገባናል ወገኖቼ መንቃት ይገባናል ቅዱሳን መንቃት ይገባናል ዓለም እኮ ነው የሚለን ዓለም እኮ ተስፋ ስላጣሽ ከቤተክርስቲያን ለዚህ ነው ወደ ቤተክርስቲያን የመጣችው ለምን ኮተቷን ይዛ ስለዚህ ቤተክርስቲያን ራሷ በኮተት በኮተት ተሞላች እግዚአብሔር ነጻ ያወጣን አሜን አይናችን ወደ ወንጭ ሲወጣ ግን ወደ እንዳባ ስንፈካ በቃ ያ ያለው ምክንያቱም ብርሃን ወደ አለበት ትንኞች እንደሚሰበሰቡ ሁሉ ይሰበሰባሉ ወንጌል ይለውጣል አሜን ስለዚህ ማሰማት የማድርሻ ነው ሃሎ ማሰማት የማድርሻ ነው መንገር የማድርሻ ነው አዋጁን መናገር የማድርሻ ነው ስለዚህ ማን ይሰራዋል እኔ ነኝ የምሰራው የሚሰራው ውለታ አለበት ይሰራል ማንንም ዝም ብሎ የሚሰራው ጉዳይ አይደለም መዳኑን ያረጋገጠ ውለታ የተደረገለት የተሰራለት ግድ ይለዋል እኔ ከዳንኩ በቃ እኔን ያዳነኝ ጌታ ሌላው እንደሚያድና ቃል ይገባኛል ያመኛል ያ ነገር ውለታ አለበት አያችሁ አይደል ዮሐንስ ወንጌል ምዕራፍ 4 ላይ ያቺ አመንዝራ ሴት ከሰው ጋር ህብረት የሌላት በጠራራ ጻ ወደ ወንዝ ሄደች ኢየሱስ ክርስቶስ ግድ ብሎ ካገኛት በኋላ ኢየሱስ ክርስቶስ እንደሆነ ከተረዳች ካመነች በኋላ ዋው አለች ወደ ከተማው ሁሉ ሄደች እኮ ጉዴን የነገረኝን አለች አይደል ዝም አላለችም በቃ እኮ ጉዴ ብላ አለች ኖ አይቀርቧትም እኮ ማነቷን ያውቃል እኮ ግድ የለም እሱ ግን አንድ ነገር ልንገራችሁ እርሱ ክርስቶስ ነው መሰለኝ ጉዴን ነገረኝ ነው ያለው በኋላ ምን አሉ ወደ ቁጥር 40 ላይ እንደርስ አሁን አይተነዋል አምነንማል ያንቺ ንግግር ለኛ ምንም አስፈልገን ማለት እሺ አይተንማል አምነንማል አይዩት መጡና ሰሙት ተናገራቸው እነሱም አመኑ ድኖም ቀሩ የእግዚአብሔር ስም ለዘላለም ይባረክ አሜን እስቲ እጆች ይነሱ ቀኝ እጃችን አፋችን ላይ እንጭናለን በኢየሱስ ክርስቶስ ስም እግዚአብሔር ሆይ እባክህን የበቀል ቅባት በሕዝብ ላይ ይውረድ የሚያናግር ወንጌል የሚል ጌታ ሆይ ኢየሱስ ያድናል የሚል እግዚአብሔር ሆይ አፋችን የለገመ መንፈስ ከቤተ ክርስቲያን ይነሳ ይመታ በስም ጉልበት ይመታ እንድናቀረቅር አረገ መንፈስ የተወጋ ይሆን መውጣት ይሆነልን መናገር ይሆነልን መስበክ ይሆነልን አሜን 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 በራሴ ካላደረኩ ቃሉ ኃይለኛ ከሆነ እሱ የሚለውጥ ከሆነ ታረነ መናገር ብቻ ከሆነ ማን ምን ፈራ ማቱስ ምራስ ፈራ ምራስ ተካ አትፍራቸው ይላል ምኖችን ስጋን የሚገልጡ ትልቁ እግዚአብሔር ይላል ሰው ይላል ምን እንደይባርከው ነው ፕሮግራም ሲመር እግዚአብሔር ሁሉ ግዜ ከማጋ ነበር ከዮሴፍ ጋር ነበር ስለዚህ በዚህ እግዚአብሔር ፍት እን ትልቅ አጥያት እንዴት ሰራለው እግዚአብሔር ከኛ ጋር ያለ መፍራት ያለብን ልክ በዚሁ ማቴዎስ 10 ላይ ከአስድስት ጀምሮ ስጋና ነፍስን የሚገሉትን ስጋን የሚገሉትን ነፍስን መግደልም አትፍራቸው ይልቁንስ መፍራት የሚገባችሁን አሳቸዋል ምን ስጋንም ነፍስን ወደ ገሃነም ሊጥል የሚገባው የሚችለው እሱን ፍሩት እግዚአብሔር ከኛ ጋር ነው አሜን ኃይለኛው እግዚአብሔር ከኛ ጋር ነው አሜን የሚለውጥ እግዚአብሔር ከኛ ጋር ነው አሜን ስለዚህ ሰውን አንፍራው ምን አረጋ ምንም ማረግ እኮ አንዳንድ ጊዜ እኮ በቃ አፋችን ቶሎ ጉሞ ምንም ማረግ እንጂ ተንፍሽውና አቤት ደስታ ስንተነፍሰው ክብር ለስሙ አሜን በቃ በጣም ባስፈራራን ነገር ላይ እኮ ስንተነፍሰው ኢየሱስ ያድናል ብንል አይዘን በቃ ቃሉ ይገባል ምን አገባል የሥራው ባለቤት ራሱ ይሰራዋል እሺ የሥራው ባለቤት ራሱ ይሰራዋል በሉ እሺ የኛ ድርሻ ቢኖር አንድና አንድ ነው ምን እንደሆነ አሳያችኋለሁ እስቲ መክብብ 11 እናንብብ አንድ ጊዜ መክብብ ምዕራፍ 11 በዚህ ክፍል አንድ በጣም የሚያስገርም ቃል አለ
የእግዚአብሔር ቃል ሁሉ ማስገራሚ ነው። ነገር ግን ምዕራፍ 11 ላይ ከቁጥር 5 ጀምሮ እንዲህ ይላል፣ ነፋስ የነፋስ መንገድ እንዴት እንደሆነች አጥንትም በርጉዝ ሆድ እንዴት እንደሚዋደድ እንደማታውቅ እንዲሁም ሁሉን የሚሰራውን የእግዚአብሔርን ሥራ አታውቅ። ወይም ይህ ወይም ያ ማናቸው እንዲበቅል ወይም ሁለቱ መልካም እንዲሆኑ አታውቅምና በማለዳ ዘርህን ዝራ በማታም እጅን አትተው። በቃ ማብቀል የማድርሻ ነው፣ እግዚአብሔር ነው። ይህንና የእናንተ ጉዳይ አይደለም። እኛ ምን ማድረግ ነው? ዘሩ በማን እጅ ነው ያለው? በእኛ እጅ ነው። እስቲ በእኔ እጅ ነው በልሽ። ስለዚህ ምን ማድረግ ነው? የእኔ ስራ መዝራት ነው። በቃ ማብቀል እሱ፣ ማሳደግ እሱ ነው። እኔ ከዘራው በኋላ የስራው ባለቤት እሱ ነው። አንድ ጊዜ የሆነ ነገር ልመስክርላችሁ። በጣም ሩቅ አገር ነው፣ ወንድሜ ፓስተር ጌታውን ያውቀዋልና፣ ዋካ የሚባል ሀገር ነው፣ ጋምቤላ ላይ ያለው። በጣም ሩቅ ሩቅ፣ ረጅም የእግር መንገድ። ውሃ የለም፣ የሚበላ የለም። በሄድንበት መንገድ ላይ ጥራጥሬ በእጃችን ይዘን አንሶላ፣ ሻማ፣ መጽሐፍ ቅዱስ ይዘን ነው የምንሄደው። መንገድ ላይ እየሄድን መሸብን፣ መሽቶ ጫካ ውስጥ አደርን። በማግስቱ እንደምንም ከስምንት ሰዓት በኋላ ደረስን። እንደሚደረስ ታሪኮ ረጅ ስለ እዛ ጋር ሊደርስ ወደ ዋና መልእክት ሊሄድ ከዚህ ጋር የተያዘ ነገር ስላለ፣ ስለዚህ ይህን ሁሉ የምንሄደው ግን አንድ ነብስ ግርማ የሚባል ሰው ጌታን ሃይስኩል መጥቶ ጋምቤላ ሃይስኩል መጥቶ ጌታን ተቀብሎ አንደኛ ሰምስተር አቋርጦ ሄደ። ቤተክርስቲያን ይህን ሰው ፈልጉት አለች። ስን ሰው ሄሎ ነብስ የረከሰበት ዘመን አንድ ሰው ይህን ሰው ፍለጋ ሄደን መጀመሪያ የደረስነው ቤት፣ በጣም የሚገርማችሁ በዛ ክልል ላይ የሚመለከው የተራራ አምላክ ነው። ዋናው የአምልኮ መሪ ሰውዬ ቤት ነው የደረስነውና ምግባችን የተሰጠ በጣም ርቦናል። ከምግብ ከተለየ በጣም ስለቆየን ግጥም አድርገን በላንና ወዴት ነው የምትሄደው? ግርማን ፍለጋ ነው የምንሄደው አልናቸው። ያ ጴንጤው ሲባል አቤት የሰማይ አምላክ! ስለዚህ ጌታ ሃሌሉያ። ለምን ብትሉ በህይወት መኖሩ ከጌታ ጋር መቆየቱ አናውቅማ። ኢንፎርሜሽን የለም፣ ስልክ የለም በዛ ዘመን። ጴንጤው ሲባል ግን በቃ ባንበላ ባንጠጣ ዊዶንኪ ግድ የለም። ስለዚህ እዛ ደርሰን አራት ነብሳት ሆኖ ጠብቆናል። ወንጌል ሰበክና በተለይ አንድ ቤት ላይ የሆነው ነገር ነው። እዚህ ጋር አንድ ቤት ላይ ያ መንፈስ ራሱ የዛን ቤተሰብ አባትና እናትን ገሏል። ቤት ላይ ሁለት ወንድሞች አሉ፣ ሚስት አግብተዋል፣ ልጅ ወልተዋል። ያልተዳሩ ደግሞ እህቶችና ወንድሞች ደግሞ በዛ ቤት ውስጥ አሉ። ስለዚህ ሶስት ነን። በሰዓቱ የልጅም ሰባኪ ነኝ እኔም፣ አንዱ ደግሞ አስተርጓሚ ነው። ግርማ ደግሞ በቦታ የነበረ ሰው ነውና አንድ ሰው ወንጌል ሲሰብክ ሌሎች አይናችን አፍጠን እንጸልያለን። መንፈሱን እየመታን ስንሰብክ ማለት ነው። በኋላ በዚህ ቤት ውስጥ ሄደን ሰበክን፣ ወንጌል ሰበክንና በቃ እኛ ወደ ቤታችን ሄድን። ጠዋት እየጸለይን ባደርንበት ቦታ እየጸለይን ይመጣና አንዱ በሩን ያንኳኳል። አቤት ማልታቴ ማለጅተኒ ፍተኒ አለ። ምን ሰርታችሁ ነው የመጣችሁት አለ። ኧረ ጉድ ምን ሆነ? ማታ አንድ ነጭ የለበሰ ሰው የመጥቶ የነገሯችሁ ነገር ሄዳችሁ ባትሰሙ ወየውላችሁ መጥፋታችሁ። ኧረ ክብር ለጌታ አሜን። ኧረ እግዚአብሔር ብቻውን ይሰራል አሜን። እስቲ እግዚአብሔር ብቻውን ይሰራል አሜን። ያ ቤት ላይ ያለነስ በሙሉ ወደ ስምንት ቤተሰብ በአንድ ጊዜ ይህን ጌታ በጣም ያውቃቸዋል። ስለጎበኘ ስላገለገላቸው ያውቃቸዋል። አጥቢያ ነው፣ እዛ ጋ ነው ዋካ አጥቢያ ነው። እግዚአብሔር ዛሬ የሚሰራል። እስኪ አሜን። የኔና የአንተ ድርሻ ምን ማድረግ ነው? ዘሩን ይዞ ምን ማድረግ? መዝራት ነው። እስኪ መዝራት ነው። አሜን። ለመዝራት ደግሞ ምን ማድረግ? መሄድ መሄድ፣ መንቀሳቀስ፣ መራመድ፣ መሄድ ነው። ስለዚህ መዝራት የሚችለው ባለውለታ፣ ውለታ ያለበት፣ የተጠራ፣ የተደረገለት። እስኪ የተደረገላችሁ እርግጠኞች ናችሁ? ጌታ አድርጎላችኋል? እስቲ አንደኛ ጴጥሮስ ምዕራፍ 2 ቁጥር ከ8 እስከ 9 ያለው ክፍል ከ9 ጀምሮ ያለው ክፍል ብታነብልኝ ጌታ ይባርክ። ቶሎ ይደረሰ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 የደረሰ ቶሎ ብሎ ጮክ ብሎ ያነብልኛል። በጣም በቃ አልተቻልክም እኮ። እሺ እስቲ ጌታ ይባርክ በሉት። ማን እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ
ምን ሆነ ትውልድ የተመረጠ ትውልድ የንጉስ ካህናት ቅዱስ ህዝብ ለርስቱ የተለየ ወገን ናችሁ ጌታ ይባርክ እናንተ ግን ከጨለማ ከምን ጨለማ ያውም ከድቅድቅ ጨለማ ቅድም ነግራችሁ እነቴን ነው ቁም ላይ እነቴን ነው ምነግረው በእግዚአብሔር ፊት አኔ ክንፈ እዚህ ጋር በዚህ መልኩ ቆም እንጃ ሀገር ቤት ላይ መጀም አፈር ላይ ከተቀበረው ባርዛፍ ተከለ ይሄኔ ቤት ይሰራ ነበር ያ የተተከለበት ባርዛፍ ጸድቆ ግን በህይወት ያኖረን ጌታ ለዘላለም ስሙ ይባረክ አሜን ስንቶቻችን ነበር እስከዛሬ ድረስ እዚህ ጋር መሆን የምንችለው ከየት እንደተነስተን እናስባለን ውለት አለብን ውለታ ካለ አፋችን ዝም አይልም ተደርጎልኛል እናንተ ግን ከጨለማ ምን ወደሚደነቀው ብርሃን የጠራችሁን የእርሱን ምን በጎነት እሺ የእግዚአብሔር በጎነት እንድትነግሩ የተመረጠ ምን ትውልድ ምርጥ ትውልድ እኮ ነው የተመረ ቤተክርስቲያን ምርጥ ትውልድ ነች እ የንጉስ ካህናቶች ለርስቱ የተለየን ወገኖች ነን ስለዚህ ምንና ከመቀላቀል ወጥተን ለርሱ ወገን ሆነን ወንጌል መስበክ ነው ድርሻችን ይሄ ነው የቤተክርስቲያን ዋና ተልእኮ ውለታ ካለበት ሰው ዝም ማለት አይችል ይናገር አንዳንዱን ሰብክ እዚህ ቤተክርስቲያን ላይ ወንድም ተራው ሰብክ ሁለት ቅርጫቶች ወደ ሰማይ ዝም ብሎ ይሄዳሉ ይላካሉ ሁለት ቅርጫቶች ሁለቱም ቅርጫ ምን ይዘው እንደሚሉ ታውቃላችሁ ሲሞሉ ነው ቅርጫቶቹ ወደ ላይ የሚላኩት ታዲያ ወደ ሲሞላ ነው ወደ ላይ የሚላኩት ስለዚህ ወደ ላይ የሚሄዱ ቅርጫቶች ወደ እግዚአብሔር ነውና የሚሄዱ ሁሉ ጊዜ ቶሎ ቶሎ ሞልቶ የሚሄዱ የትኛው ልመና የምን ምንድነው ያልኩት ልመና የምስጋና አልፎ አልፎ አንዳንድ ነው ጠብ የምትለው እግዚአብሔርን ምን እንደምናመሰግነው ለህይወታችን የዳነ ያመሰግናል አሜን የተደረገለት ያመሰግናል የተደረገለት ደግሞ ለተደረገለት ነገር ምላሽ ይሰጣል ስለዚህ ውለታ አለበት ለቅድም ሴቷ ዝም አላለችም ያ ውርም ሰው እየቆ በቃ ወደ ከተማ ዝም ባል ነው የተባለው አትናገራ ነው ሄዱስ እሱ ነብይ ነው አይነነ ከፈተው እሱ ነው በቃ እናንተ እንደ ቀመዝሩ መሆን ከፈለጋችሁ አብዳል እንዴስ ከመባል አራ ለጌታ እብድም ያርገን እስቲ አሜን አሜን ያርገን አሜን ለጌታ በመኖር እንኳን እብዶ በቃ ለጌታ ብለን ነው ጨክነን እግዚአብሔር ያስጨክነን አሜን እስቲ አሜን ብለው ባካችሁ ወንጌል ወደ መጨረሻ እየሄድኩ ነው የት እንስበክ የምንሰብክበት ነው ያጣነው አንዳንድ ጊዜ እሱንም አሳያችኋለሁ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ጀምሮ እነሆ መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ምን ታረጋላችሁ ትቀበላላችሁ ከዛ በኋላስ በኢየሩሳሌም በይሁዳ እስከ ሰማርያ ከዛስ ምኖቼ ትሆናላችሁ ምስክሮች በሰው ፊት ለሚመሰክረኝ ብለና ባለፈ ሳምንት አይተና ያልቃል በሰው ፊት ለሚመሰክር እኔ ደግሞ በአባትና በመላእክቶች ምን አረግለታለሁ ምን ለሚል ለሚመሰክር ነው ለሚመሰክር እርሱ ጌታ እንደሆነ አዳኝ እንደሆነ ለሚናገር ነው እመሰክርለታለሁ አለ ጌታ ኦኬ እስቲ አንድ ክፍል እናንብብ ሌላ ደግሞ ከሐዋርያት ሥራ አንድ ክፍል ላሳያችሁ እዚሁ ላይ አምስት የሐዋርያት ሥራ ምዕራፍ 5 ቁጥር 4 42 ላለውን ቃል በጌታ በክርስቶስ ስም አነባለሁ የሐዋርያት ሥራ ምዕራፍ 5 ቁጥር 42 እንዲህ ይላል በጌታ በክርስቶስ ስም አነባለሁ ከአርባ ልጀምረው ሐዋርያትንም ወደ እነርሱ ጠርተው ገረፏቸው በኢየሱስ ስምም እንዳይናገሩ አዘው ፈቷቸው እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለ ቆጠሩት ከሸንጎ ፊት ደስ እያላቸው ወጡ ኢለትለትም በሉስቲ ኢለትለትም በመቅደስና በቤታቸው ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርና መስበክን አይተውም ነበር ኢለትለት በሉስቲ የት ቤታቸው እስቲ ቤታቸው በሉስቲ ቤታችን ላይ ሲመጣ ቡና ጋብዝ ነው ወንጌል ሳልነግረው የሚሄድ ህዝብ ቁጥር ስንት ነው ቤታችን ላይ ወንጌልን መናገር የፈራ ነው ቤተሰቦቻችን ቁጥር ስንት ነው ወንጌል የሚጀመረው ከቤት እስቲ ከቤት ነው በሉሽ ከቤት ከዛ ጎረቤት ከዛ ስራ ቦታ ደግ ጌታ ይባርክ እስቲ ጌታ ይባርክ በሉት ይሄን ሰው ዝም ብዬ አየዋለሁ ስራ ቦታ ላይ በቃ ግድ ነው ወንጌልን ይናገረ ይተነፍሳታል ያብዛል እስቲ አሜን እስቲ ይብዛል በሉት ይብዛል ይተነፍሳታል
ተቀበሉት አልተቀበሉ ምን አቀ በቃ መቀበል አለ መቀበል ትርሻ መናገር ሲመናገር ነው በርሲ ስለዚህ ወንጌል ከቤት ይጀምራል ከጎረቤት ይጀምራል ስራ ቦታ ላይ ይጀምራል እንቀጥላለን ስራ ቦታ ላይ ስንት ጓደኞች ወደ ሲኦል የሚሉ ምሳ ምንጋብዛቸው እራት ምንጋብዛቸው አይ ላቭ ዩ የምንላቸው ስንት ጓደኞች አሉ ነገር ግን ወዴት የሚሉ ወደ ዘላለም ጨለማ ሊሄዱ የተዘጋጁ መቼ እንደሚሄዱ ማናቃቸው እዳ አለብን እስቲ እዳ አለብን በሉ እሺ እዳ አለብን ወገኖች ሆይ ስለዚህ እንዴት እንስበክ ማቴዎስ ወንጌል እንደሚለው ሂዱ አንድ ክፍል አንብብና ወደ ማጠቃለያ ሐሳብ እመጣለሁ አንድ ክፍል አንብብላችሁ ዮሐንስ ወንጌል ምዕራፍ 15 ቁጥር 16 ቶሎ ድርሻ አነባለሁ በጌታ በክርስቶስ ስም አነባለሁ እንዲህ ይላል ዮሐንስ ወንጌል ምዕራፍ 15 ቁጥር 16 ላይ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝ አብ በስሜ የምትለምኑት ሁሉ እንዲሰጣችሁ ልትሄዱና ይላል አብ በስሜ የምትለምኑት እንዲሰጣችሁ ምን ልታረጉ ነው ልትሄዱና ቁጭ ብላችሁ አይልም አንዳንድ ጸሎቶችን ይዘገያሉ ቶሎ አይመለሱም ለምን ድሮ ቢባል ቃሉ በሚለው መልኩ መሄድ መቻል አለበት ጌታ ሆይ ተአምር አድርግ ድንቅ አድርግ ህዝብን አብዛ እስቲ ህዝብ እንዲበዛ የምትፈልጉ እጃችሁ ነሱ ህዝብ ይብዛ እነዚህ ወንበሮች ባዶ ነው ይሞላ መሄድ ነው እስቲ መሄድ ነው በልስ አጠገባችሁ ያለው ሰው ሂድ በሉት እስቲ ሄሎ በሉት ግደላ አትፍሩት ሂድ ወንጌል ምን ባል ንገር ቃሉ ይሰራ ይለውጣል ያመጣል አሜን ምርኮን ይሰበስባል ዲ አንደን እግዚ መራቢዞ መንደር ላይ መቀመጥ መራቢዞ እኮ ወደ ባህር ነው መውረድ yes ተቃራኒው ነው አሁን ቤተክርስቲያን እየረችበታለች እኮ ተቃራኒ መራቢዛ መረባ በእጁ አድርቃ ወል አንድ ነገር መጣለኝ ቤተክርስቲያን ምን እንደምትፈስል አንድ ነገር ላሳችሁ ቤተክርስቲያን በዚህ ዘመን ምን እንደምትፈስል ወርቅ ብር ምግብ መድኃኒት ሁሉ ነገር ጭና ሞተራን አስነስታ ጎማ የፈነዳባት መኪና ትመስላለች እየሰማችሁ ነው እዛ ጋር የታመሙ አሉ መድኃኒት የሚፈልጉ የተራቡ አሉ ምግብ የሚፈልጉ መጌጥ የሚፈልጉ መዋብ የሚፈልጉ በክብሩ መንፈስ መነሳት የሚፈልጉ ብዙዎች አሉ ጭናለች ግን ይዛለች አቅፋለች ተሸክማለች ግን መሆን አልቻለችም መሄድ አልቻለችም ለምን ጎማው ፈንድቶ ሄሎ እየሰማችሁ ነው ሲጆሮ ያለው ምን ይበል ይስማ ይሄን ተመስላለህ በዚህ አሁን ጎማው ላይ አየሩ መሙላት ነው ክሪክ ማረግና ምን ማረግ ነው እስቲ መሄድ ነው በሉ እስቲ አሎ እስቲ መሄድ ነው በሉ እስቲ እንሄዳለን እስቲ አሜን አምባሳደር ስም ይዞ መቀመጥ አይቻልም ስም ነው አይደለም ነገር ግን ተግባር በተግባር እንገለጣለን እግዚአብሔር ይረዳናል አሜን እስቲ አሜን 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 በመሄድ ምን በማረግ በመሄድ እስቲ በመሄድ በሉ እስቲ በመሄድ እስቲ እንስማማ አንድ ነገር እንሄዳለን እስቲ እንሄዳለን የምትሉ እጃችሁ ነው አሪፍ እርግጠኞች ናችሁ እንሄዳለን ወይ እንሄዳለን ክብር ለጌታ ይሁን በጣም ጥሩ ይኸውላችሁ አንድ ነገር ላሳያችሁ ውህ አባ ክብር ለስሙ ይሁን ለዚህ ጌታ ጨብጭቡለት ሃሌሉያ ውህ ስሙ ይባረክ ኢየሱስ ለዘላለም የተባረከ ይሁን በመሄድ አይደል መሄድ ካልተጃለ ደግሞ ምስራል ጌታ ይባረክ እስቲ በወር 2 ሰዓት መስበክ ፈልጋለሁ መትሉ ሰው እጃችሁ በወር 2 ሰዓት ሌላ አናስፈልግ ምንም እጃችሁ ሳታነሱ ግን በደንብ አስቡበት እንዳትጸጸቱ ከተሳሉ ማድረግ ነው በወር 2 ሰዓት አንድ ነገር እነግራችኋለሁ ቆይ ይኸውላችሁ በሳምንት ውስጥ 169 አካባቢ ሰዓቶች አሉ በሳምንት ውስጥ ከነዚህ ሰዓቶች ውስጥ ቢያንስ ከ30 እስከ 40 እንሰራበታለን ሌላው ይሁን እንድናመልክበታለን እንተኛበታለን እንበላበታለን በቃ ወሬም እናወራበታለን ሌላም ነው እናረጋግበት ግን ከ30 እስከ 40 እንሰራለን በሳምንቱን አልኩት ቢያንስ በወር ደግሞ ከ120 እስከ 160 ስንት አልኳችሁ ከ120 እስከ 160 በቃ ከዚህ ከሚባክነው ሰዓት ይቀር የሚባክነው ይባክና ግን ከምንሰራት ሰዓት 2 ሰዓት ወንጌል እሰራለሁ የሚል ሰው ፈቃደኛም ይሆናል አሁን ነው ያላችሁ ከምሰራበት ሰዓት 2ቱን ሰዓት ብቻ 2 ሰዓት በቃ ወንጌል እሰራለሁ የሚል አሁን እጁን ያሳያል 1 2 አይ አንሱ እንዴ ማውረድ የለችም እንዴ ነው አምላኬ ያየዋል አባቴ ይመለከተዋል አንሱት እጃችሁን ግድ የላችሁ አንሱት ቁጠርልኝ እስቲ ሞቲ
ይሄን እጅ ትቆጥራለህ በአምላክ ፍት ነው አባስ ቆጥራችሁ ሁለት ሰዓት ነው አልኳችሁ ሁለት ሰዓት yes and ቁጥር ቁጥር ቶሎ ቁጥር በጣም ጥሩ ቶሎ ቁጥር እንግዲህ ታረ መፈክሩ የት እንዳለ በተግባር መገለጥ እስካልቻልን ድረስ አይሆንም ኢየሱስ ይባረክ ስራ ሊሰራ እስቲ ስራ ሊሰራ ነው በሉሲ ስራ ምን ሊደረግ ነው ሊሰራ ነው ማን ከኛ ጋር ነው እግዚአብሔር ከኛ ጋር ወጥቷል ስራ ይሰራል አሜን ታሪክ ይለወጣል አሜን እንደ ተናገረ እግዚአብሔር ናሙና ያረጋናል ጌታ ይባረክ አሜን ለዚህ ከጨከነን እግዚአብሔር ስራውን ይሰራል ጥለየት ጋር አለ ባክ እስቲ ተባረክ እስቲ አንድ ነገር እንይና ይሄንን ቀኝ እጅን የሚሰጠኝ ሰው አብሮኝ ይሄዳል ኦኬ መጀመሪያ ይሄንን ክፍል አንብብላችሁ ዮሐንስ ወንጌል ምዕራፍ 14 ለከ እዚቹ ጋር ስላለ በጣም የሚገርም ነው 14 42 አይደል 21 ይቅርታ በጌታ በኢየሱስ ክርስቶስ ስም አነባዋለሁ እንዲህ ይላል ቃሉ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው የሚወደኝንም አባቴ ይወደዋል እኔም እወደዋለሁ ራሴንም እገልጥለታለሁ እስቲ አሜን በሉስ ራሴን ምን አርግለታለሁ በቃ ይሄ እወደዋለሁ እወደዋለሁ ብቻውን አይሰራም መውደድ በፍቅር ከሆነ በተግባር ይገለጣል ስለዚህ አንድ ነገር ነው የታሰበው እዚህ ጋር እግዚአብሔር የሚወድ ፍቅሩን በቃል ብቻ ሳይሆን በመኖር በማድረግ በተግባር ይገልጣል በተግባር በማድረግ ነው በቃ ወገኖች ሆይ በቃ እ ከስራ የተለየ እምነት በራሱ የሞተ ነው ይላል ያዕቆብ ስለዚህ በተግባር ነው የምንገለጠው በስራ ነው የምንገለጠው ስለዚህ በዚህ ምን ነው የወንጌል ማበረታ በሳምንት 168 ሰዓት በወር 672 ሰዓቶች አለን ከነዛ ውስጥ ከ120 እስከ 160 ሰዓት እንሰራበታለን የታወቀ ነው እንሰራበታለን በትክክል ይሰራበታል ከነዚህ ውስጥ ግን ከነዚህ ውስጥ ወረድ ብሎ ከዚህ ውስጥ በእግዚአብሔር መዝገብ የሚቀመጥ በማን መዝገብ ላይ በቃ ይቁጥር ሲመጣ በቃ ልባችሁ ደከመ በማን ቁጥር ነው በማን መዝገብ ላይ ልባችሁ መዝገባችሁ አለበት ልባችሁ አለበት መዝገባችሁ እዛ ነው ይሆናል አይደል የሉቃስ የማቴዎስ ወንጌል ምዕራፍ 6 ቁጥር 26 ላይ መዝገብ ባለበት ልቡ ነው በዛ የሚሆነው ይሰው ደስተኛ ኑሮ መኖር ከፈለጋችሁ በየቀኑ ሐሴት ያደርጋችሁ መሄድ ከፈለጋችሁ ከእግዚአብሔር ጋር አብረ እየሰራ ነው ማለት ከፈለግን ወንጌል መስራት በቃ ከወንጌል ውጪ ደስታ የለም ከወንጌል ውጪ ረፍት የለም ከወንጌል ውጪ ሰላም የለም ከወንጌል ውጪ እርቅ የለም ወንጌል ሲሰራ ግን የወንጌሉ ባለቤት አብሮ ስላለ ቤተክርስቲያን ቤተክርስቲያን መሆኗ ማንንም ሳይናገር ራሷ ታውጃለች ስለዚህ አስቡት እዚህ ጋር ወንጌል ለምሳሌ ትንሽ አው ከፍ አድርግልኝ ኦኬ ተባረክ ከዚህ ውስጥ በእግዚአብሔር መዝገብ የሚቀመጥ ሁለት ሰዓት ቢሰጥ ሁለት ሰዓት ሁለቱንም ሰዓት እዚህ ጋር እኔ በዋሽንግተን ላይ በሚኒመም ዌጅ ላይ እንደው ትንሽ ቀንሽ ታክሱ ምናልባት አንድ ብር ከምናምን ይቅር ብዬ ነው 15 ብር አሰላሁት 15 ብር አሰላሁና ሁለት ሰዓት ስለሆነ 30 ብር ስንት ብር ነው አልኩት በስንት ቀን በወር ሄሎ በስንት ቀን በወር እኮ ከስንት ሰዓት ውስጥ ከ120 ወይም ከ160 ውስጥ ስንት ሰዓት ሁለት ሰዓት ነው ለእግዚአብሔር ሁለት ሰዓት ብንሰጥ 15 ብር ሲባዛ በሁለት ስንት ይሆናል 30 ኦኬ ይህም መዝገብ እንግዲህ እዛ ቁጭ ላይ 15 ስለሆነ 30 ነው ይሄ 30 ደግሞ 50 ሰው ቢኖር እዚህ ጋር 50 ሰዎች ከ50 ምን ይበልጣል እንበልጣለን አሜን 50 ሰው ቢኖር 30ው በ50 ስንት መጣ 1500 ምን ዶላር ምን ነው ድሮም አለ እኮ ገንዘብ ሲወራን አለ ጆሮ ትልቅ ነበርክ ይባላል የናንተ ገነ ኢየሱስ ጌታ አሜን አሜን ወልሲ ስለዚህ ይሄን 5000 ብር አገልጋይ ወደ ኢትዮጵያ እንላክ ብንል 5000 ብር አሁን ባለው በትንሹ በ30 ብር ብንመነዝረው 45000 ብር ስንት ብር 45000 ብር 45000 አሁን በኢትዮጵያ ላይ ካለው ከጊዜው ሁኔታ ላይ አንድ አገልጋይን በ5000 ብር እናሰማራ ብንል በወር አንድ ጊዜ 8 አገልጋዮች 8ቱም አገልጋዮች እነዚህ 8ቱ አገልጋዮች በሳምንት አንዱ አገልጋይ ለአምስት ሰው ወንጌል ቢናገር ምን ቢናገር
በሳምንት ውስጥ ለ40 ሰው ወንጌል ይደርሳል። ለ40 ሰው በሳምንት ከደረሰ 40 ሲባዛ በ52 በአመት 2080 ሰዎች ቢያንስ እኮ ነው ወንጌልን ይሰማሉ። ከ2080 ሰዎች ውስጥ የሰማይ አምላክ የጠራቸው ከዛም በላይ ሊሆኑ ይችላሉ። 100 ሰው ጌታን አዳኛቸው አድርጎ ቢቀበሉ በአምስት አመት ውስጥ ስንት ሰው ይሆናል? ስለዚህ እኛን ስንት ጥፍ ይሆናል? እግዚአብሔር ልባችን ያስጨክን። አሜን። እስቲ አሜን በሉ። ለኢትዮጵያ መጸለይ በራሱ በቂ አይደለም። በኢትዮጵያ ላይ ወንጌል በአግባቡ ስራ ቢሰራ፣ ቤተክርስቲያን በቤተክርስቲያኗ ብትቆም አሁን የምናየው ነገር አይሆን። በዘር በሃይማኖት በተለያየ ነገር የተከፋፍሎ እንደዚህ ነው አይሆን። እግዚአብሔር ለቤተክርስቲያን የመንቃት ዘመን ያምጣ። አሜን። እስቲ አሜን በሉ። እጃችሁን ያነሳችሁት በኋላ ፈልጋችኋለሁ እኔ። ሃሌሉያ። እስቲ አጨብጭቡ ለዚህ ጌታ። ልባችሁን አነቃቁ። አትፍሩ፣ አይዟችሁ። በጣም ይገርማችኋል። ነፍሳቶች ድኖ ስናይ ልባችን ይነቃል፣ ወንጌል ይነሳል፣ ስራ ይሰራል። አለበለዚያማ ወገኖች ሆይ እዚህ ጋር ዝም ብለን እንዲህ አጨብጭቡን ወደ ቤት አመልከን ወደ ቤት ለመሄድ እግዚአብሔር እኔና እናንተን አልጠራም። በፍጹም ይሄን ካሰብን ተሳስተናል። እግዚአብሔር ቤተ ክርስቲያንንም በምድር ላይ ሲያስቀምጣት ልክ ማቴዎስ ወንጌል ላይ ምዕራፍ 5 ላይ መጣ ኢየሱስ ክርስቶስ፣ አፉን ከፈተ፣ አስተማራቸው፣ አስታጠቃቸው፣ ላካቸው። ቤተ ክርስቲያን አስታጥቃ የምትልክ ቦታ እንጂ ሰብስባ አቅፋ የምትዝ ቦታ አይደለች። በዚህ ዘመን ደግሞ እግዚአብሔር ይርዳ። አይናችንን እግዚአብሔር ይክፈተው። እስቲ አሜን በሉ። አይናችንን እግዚአብሔር ይክፈት። በመሪነት ቦታ ላሉ ሰዎች አይናቸውን እግዚአብሔር ይክፈት። አሜን። እኔንም ጨምሮ አይናችንን እግዚአብሔር በእውነት ይክፈተው። ሰዎች በጸጋቸው እንዲገለጡ በማድረግና መላክ ሲገባን ጥሩ ጥሩ ቀንድ እያበቀልን እኔ እንዲህ ካላል እኔ ያልኩት ካልሆነ እኔ ያልኩት ካልተፈጸመ እኔ ካልወጣው በጊዜው ነው የሚወጣ፣ በእግዚአብሔር ጊዜ ነው። ካልሆነም ደግሞ በዚህ መልኩ ኑር ካለ መኖር ኢየሱስ ለዘላለም ጌታ ነው። እስቲ አሜን በሉ። እስቲ ስለዚህ ወንጌል እንሰራለን። እስቲ እንሰራለን። አሜን። እስቲ ወንጌል እንሰራለን፣ እንቆማለን። ኢየሱስ ለዘላለም የተባረከ ይሁን። ክብር ለስሙ ይሁን። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ወገኖች ሆይ ከዚህ በኋላ ወንጌልን ማወጅ የኔና የእናንተ ተግባራችን። ኢየሱስ ይመጣል። መቼ እንዲመጣ አናቅም፣ ግን ሁሌ የተዘጋጀን ልንሆን ይገባናል። ቆምን እንጸልይ። እያሰብን ጥቂት ሰዓት ሲናስብ ቃሉን እናስብ። በእርግጥ እግዚአብሔር ተናግሯችሁ ከሆነ ለእኔ ለውስጤ እንደተሰማኝ ለውስጣችሁ ተሰምቷችሁ ከሆነ እናስብ። ከየት እንደመጣ ከየት እንደወደቅን ለእኛ የዕብራን ደግሞ ይዘነው እኛ ቀብረነው መቀመጣችን በእውነት በእግዚአብሔር ፊት የሚያሸልም ይመስለናል። እናስተውል። ቤተ ክርስቲያን ሆይ አስተውይ። ልናስተውል ይገባል። ልንነቃ ይገባል። መንቃት ይኖርብናል። ይህ ዘመን የመንቃት ዘመን በኢየሱስ ክርስቶስ ስም ይሁንልን። እግዚአብሔር ይረዳናል ወገኖች። እስቲ እግዚአብሔር ይረዳናል፣ እግዚአብሔር ያግዘናል። የእግዚአብሔርን አብሮነት፣ የእግዚአብሔርን ተአምራት፣ የእግዚአብሔር ክብር ማየት ከፈለግን መሄድ ነው፣ መናገር ነው። ለምን? እግዚአብሔር ስንናገር ቃሉን ያጸናል። በማድረግ ድንቅና ተአምር በማድረግ ያጸናዋል። እውርን ያበራል፣ ሽባን ይተረትራል። ዛሬም እግዚአብሔር አልደከመም። አስቡ ጥቂት ሰዓት። ጸልያለን። እግዚአብሔር በዚህ በከሰዓት ለተናገረን ለአምላካችን ቅዱስ ቃሉን ለላከልን ለሰራዊት ጌታ ለእግዚአብሔር ክብር ይሁን። የሚያስፈልገንን ለመገበን ለአምላካችን ያለንበትን ስፍራ ላሳየን እንደገና አንተ የምትተኛ ንቃ፣ ክርስቶስም ያበራልሃል የተባለውን ቃል እንድናስብ ይህንን ጊዜ የሰጠን የሰራዊት ጌታ የእግዚአብሔር ስም ብሩክ ይሁን። አምላካችን እግዚአብሔር ሆይ ስለ ወደድከን ተናገርከን፣ እንደገና እግዚአብሔር ሆይ አሳሰብከን። አቤቱ
በኢየሱስ ክርስቶስ ስም ለዘላለም እስከ ዘላለም ክብር ላንተ ይሁን። ለነኖርልህ ለንገዛልህ ዘመናችንን ሁሉ ላንተ ለነሰጥ ፈቅደናል። የኛ የሆነ ሁሉ ያንተ ነው። የኔ ነው የምለው የለኝም፣ ሁሉ ካንተ ነው። ጤንነትን የሰጠህን፣ ሰላምን የሰጠህን፣ በጎነትን በሕይወታችን የጨመርክ አምላካችን እግዚአብሔር ሆይ ስብራታችንን የፈወስክ አንተ ነህ። ከጨለማ ስልጣን ያዳንከን አንተ ነህ። በሕይወት ኑሩ ያልከን አንተ ነህ። አይኖቻችንን ያበራህልን አንተ ነህ። የሕይወትን መንገድ የመራህን አምላካችን እግዚአብሔር ሆይ የሕይወትን መንገድ ያሳየህን አቤቱ ልባችንን የከፈትክልን የሊዲያን ልብ እንዳበራህ እንደከፈትክላት እግዚአብሔር አምላካችን ሆይ የሚሰማ መንፈስ የተከፈተ ልብ የሰጠህን የሚከተልህ ልብ የሰጠህን በፍቅር ያስከተልከን በፍቅር እጆቻችንን ያስከልን ምህረትን ያበዛህልን አምላካችን ሁሉ ላንተ ክብር ይሁን። ሁሉ ላንተ ክብር ይሁን። ምድረ በዳችንን ያረሰረስከው አንተ ነህ። ምድረ በዳችንን ያለመለምከው አንተ ነህ። እንደገና ጉስቁልናችንን ያነሳህልን አንተ ነህ። ጨለማን ከላያችን ላይ ያራገፍከው አንተ ነህ። በብርሃን ብርሃን ማየት እንድንችል አይኖቻችንን ያበራህልን አንተ ነህ። እግዚአብሔር ሆይ ክብር ይገባሃል፣ ምስጋና ይገባሃል። ጨለማችን ስለተገፈፈ ተመስገን። አይናችን ስለበራ ተመስገን። የቤታችንን ቋጥሮ ስለፈታ ተመስገን። ወንጌል እግዚአብሔር ሆይ ሕይወታችንን ስለወረሰ እናመሰግናለን። በወንጌል ስለተሸነፈን ተመስገን። አምላካችን እግዚአብሔር ሆይ ከዚህ በኋላ የምንኖረው ዘመን ለወንጌል ይሁን፣ ለሕይወት ይሁን። እግዚአብሔር ሆይ በተሸነፈ መንፈስ በወደደ አንተን በሚወደድ ልብ ይሁንልን። ከዚህ በኋላ መንገዳችን አሁንም የቀና ይሁን። መንፈስ በሕዝብ ላይ ይምጣ። የኤልያስን መንገድ እንደገና ያቀናህለት የሰራዊት ጌታ እግዚአብሔር ሆይ መንገድ ረጅም ነው ተነስተ ብላ ሂድ ያልከው እንደገና ሕይወትን ያስታጠቀው አምላካችን እግዚአብሔር ሆይ ከወደቅንበት ከተዘነጋንበት በዚህ ሰዓት በቃልህ ኃይል እንደገና እግዚአብሔር ልትናገረን ስለመጣ እናመሰግናለን። የሰሙት ቃል ከሰሚዎች ጋር ስላልተዋሐደ አልጠቀማቸውም ይላል ቃል። እግዚአብሔር ሆይ የሰማነው ቃል በኢየሱስ ስም ይጥቀመን ይለውጠን። ጌታ መንፈስ ቅዱስ ሆይ እንደገና መንቃት ይሆነልን፣ እንደገና መሄድ ይሆነልን፣ እንደገና መጓዝ ይሆነልን፣ የጣልነውን ነገር ማንሳት ይሆነልን፣ የረሳነውን የዘነጋነውን ነገር እግዚአብሔር አምላካችን ሆይ እንድናነሳ በዚህ ሰዓት በቃልህ ኃይል ወደ እያንዳንዳችን ስለመጣ ተመስገን። የከበረውን ነገር እግዚአብሔር ሆይ በዚህ ሰዓት አምላካችን እግዚአብሔር ሆይ ይዘን እንድንሄድ እርዳን። ሕዝብን ደግፈው፣ የሕዝብ ልብ የነቃ ይሁን፣ የዚህ ጉባኤ መንፈስ የተነሳ ይሁን። አምባሳደር በምድሪቱ ላይ በኢየሱስም የምትሄድበትን በኢየሱስም ብርሃን አብዛልን። ብርሃን ለቤተ ክርስቲያን ይብራ። እግዚአብሔር ሆይ በዚህ ከተማ ውስጥ መውረስ ይሁንልን። ከተማይቱን መውረስ ይሁንልን። ከተማይቱን እግዚአብሔር አምላካችን ሆይ በወንጌል ማጥለቅለቅ ይሁንልን። ብዙዎችን ማምጣት ይሁንልን። በጌታ በኢየሱስም የሕዝብ ልብ የነቃ ይሁን። በየመስሪያ ቤቶቻችን ሁሉ መናገር ይሆነልን። በመንገድ ሁሉ መናገር ይሆነልን። በስራ ገበታዎቻችን ሁሉ ወንጌል መናገር ይሆነልን። እግዚአብሔር አምላካችን ሆይ ኃይል ለሕዝብ ይሁን፣ ኃይል ለሕዝብ ይሁን። ሕዝብ ኃይልን ይልበስ። የመንፈስ ቅዱስ ኃይል በሕዝብ ላይ ይምጣ። በጌታ በኢየሱስም የሞቱ ነገሮች ይነሱ፣ መንቀሳቀስ ይሆነልን። እግዚአብሔር አምላካችን ሆይ እናመሰግናለን። ቃል ገብተናል። እግዚአብሔር ሆይ ለሰማነው ቃል እንኖራለን፣ ለወንጌል እንኖራለን። ሁሉ ለአንተ ክብር ይሁን። ምስጋና በሰማይ በምድር ለአንተ ብቻ ይሁን። በሰማይም በምድር ለአንተ ስም የተባረከ ይሁን። ያገለገለን ወንድማችን የተባረከ ይሁን፣ የተባረከ ይሁን። ቤቱ እግዚአብሔር ልጆቹ ሁሉ ትዳሩ ሁሉ የተባረከ ይሁን። ነገሩ ሁሉ የቀናለት ይሁን። ሕይወቱ የቀና ይሁን። ዘመኑ የቀናለት ይሁን። በዚህ መድረክ ላይ ቆሞ ያገለገሉት ወንድሞቼና እህቶቼ ሁሉ የተባረኩ ይሁኑ። ጸጋን በኢየሱስ ስም አብዛላቸው። አቤቱ በተለያየ መንገድ ያገለገሉትን ባርካቸው። በሕፃናት አገልግሎት፣ በወጣቶች አገልግሎት፣ በሜዲያ አገልግሎት እግዚአብሔር አምላካችን ሆይ በድቁና አገልግሎት፣ በተለያየ አገልግሎት ላይ ያሉት ሁሉ የተባረኩ ይሁኑ። ሁሉ ለአንተ ክብር ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም
እንቆማለን። ሁላችንም የተቀመጥን ቆመን ባርኮትን እንቀበላለን። እግዚአብሔር ይባርካችሁ። ጆቻችንን ከልቦቻችን ጋር በማንሳት እግዚአብሔር ይባርካችሁ። እግዚአብሔር ዘመናችሁን ይባርክ። ቤታችሁ የተባረከ ይሁን። ፊታችሁ የበራ ይሁን። መንገዳችሁ የቀና ይሁን። የእስራኤል አምላክ በቃል ኪዳኑ ከፊት ለፊታችሁ ይውጣ። የቃል ኪዳን አምላክ ዘመናችሁን ይባርክ። እነዚህ እጆች ለዘላለም የተባረኩ ይሁኑ። እነዚህ መዳፎች የተባረኩ ይሁኑ። እግዚአብሔር ሆይ በመውጣት በመግባታቸው ህዝብን ባርክ። ራስ ይሁኑ፣ ጅራት አይሁኑ፣ አበዳሪ ይሁኑ፣ ይብዙ። እግዚአብሔር ሆይ በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም አሜን። እግዚአብሔር ይባርካችሁ። እንቀመጣለን። ቅድም የተነገረውን ለማሳሰብ